ዛሬ የምናየው አርሰንስ ላይ ያለኝ ባላንስ እንደምታዩት 17 ብር ከ46 ዩሮ ነው። ሶ እኔ ግን የሰራሁት ወደ 39 ምናምን ብር ይመስለኛል፣ ወደ 36 ብር ምናምን ሰርቻለሁ። እና ይሄን ብር ነው ያለው ዩቱብ ስቱዲዮ ላይ የሚያሳየኝ አርሰንስ ግን 17 ዶላር ነው። ስለዚህ የሰራሁትን ገንዘብ እንዴት ማግኘት እችላለሁ አርሰንስ ላይ የሚለውን ቼክ እናደርጋለን ማለት ነው። ለማንኛውም ባይል ነኝ ከኦብሊቴክ። ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። የመጀመሪያው የምናደርገው ነገር ያው ክሮማችን ላይ እንገባለን። ክሮማችን ላይ ገብተን አርሰንስ ላይ ነው ቀጥታ የምንሄደው ማለት ነው። አርሰንስ ብለን እንጽፋለን። አርሰንስ ላይ አካውንታችሁን ሳይን ማድረጋችሁን አትርሱ። እዚህ ጋር አርሰንስ የሚለውን መርጠን ኢሜይላችሁና ፓስወርዳችሁን ታስገባላችሁ። ካስገባችሁ በኋላ ቀጥታ የምንሄደው ሪፖርት ላይ ነው የምንሄደው ማለት ነው። ሪፖርት ላይ ማየት እንችላለን የሰራነውን ገንዘብ በአጠቃላይ ማለት ነው። በቀላሉ እዚህ ጋር የናቪጌሽን ባሯን ክሊክ ታደርጓታላችሁ። ከዛ እዚህ ጋር ሪፖርትስ የሚል አለ። ሪፖርትስ የሚለውን ክሊክ ታደርጋላችሁ ማለት ነው። ሪፖርትስን ክሊክ ስታደርጉት እንደምታየው ዲስክቶፕ ሳይት ሞድ አርግቶ ነው የሚያመጣልን ማለት ነው። አሁን ምንድን ነው የምናደርገው? ፊልተር አርግተን እናውጣለን ማለት ነው። ፊልተር የምናደርገው ዩቱብ ላይ የምንሰራውን ነው ማለት ነው። እዚህ ጋር እንደምታዩት እንደዚህ መጥቶልናል። እዚህ ጋር ፊልተር የምትላለች ከታየቻችሁ፣ ፊልተር የምትለዋን እንመርጣለን። እዚህ ጋር ፕላስ አድ የምትላለች፣ እሷን ፕላስ አድዋን ክሊክ ታደርጋላችሁ። ከዛ በኋላ እዚህ ጋር የመጀመሪያው ፕሮዳክትስ የሚል አለ። ፕሮዳክት ስር ዩቱብ ሆስት አለ። ስለዚህ ፕሮዳክትስ የሚለውን የመጀመሪያውን ትመርጣላችሁ። እንደዚህ ሰርች አርግቶ ሆስትድ አርሰንስ ፎር ኮንቴንት ይላል። አርሰንስ ምናምን እያል ወደ ታች ስታወርዱት ዩቱብ ሆስት የሚል አለ። እሷን ቲክ ታደርጋታላችሁ። እንደምታየው ቲክ ሆናለች። ከዛ በኋላ እዚች ጋር ከታች አፕላይ የምትላለች፣ አፕላይ የምትለዋን በቀላሉ ክሊክ ማድረግ ነው ማለት ነው። አሁን የሰራነውን ገንዘብ ያወጣልናል። እንደምታዩት እንደዚህ አይነት ፔጅ ላይ እንመጣለን ተመልሰን። ከዛ በኋላ ምንድን ነው የምናደርገው? ሰፋ ላድርግላችሁ። እንደምታዩት ቶታል ኤርኒንግ 2 ብር ከ75 ይላል የሰባቱ ቀን ማለት ነው። ስለዚህ እንደዚህ ወደ ጥግ ላይ ላሳያችሁ። እዚህ ጋር ላስት 7 ዴይስ የምትላለች እቺ ላስት 7 ዴይስ የምትለዋን እሷን ክሊክ እናደርጋለን። እሷን ክሊክ ካደረግን በኋላ አሁን ለምሳሌ እኔ ቅድም እዛ ጋር ኦል ታይም ነው ያየሁት። ስለዚህ ኦል ታይም የምትለዋን ክሊክ እናደርጋለን ማለት ነው። ኦል ታይም ክሊክ ሳረግ እንደምታዩት ኤርኒንጌ 39 ዶላር ከ39 ዩሮ ከ44 ሳንቲም ነው ማለት ነው። ኤርን ያረኩት ማለት ነው። እዚህ ጋር እንምጣ። ዩቱብ ስቱዲዮ ላይ ገብተናል ተመልሰን ማለት ነው። ዩቱብ ስቱዲዮ ላይም ምን እንደሚመስል ላሳያችሁ ማለት ነው። ላይፍ ታይሙን ላይ ስንገባ 36 ብር ከ38 ነው። እንደውም አርሰንስ ላይ ብዙ ገንዘብ አለኝ ማለት ነው። ስለዚህ በዚህ አይነት መንገድ ቼክ ማድረግ ትችላላችሁ ማለት ነው። እንደዚህ አይነት ነገሮች አንዳንዴ ይፈጠራሉ ማለት ነው። ኖርማሊ እኔ ብዙ ጊዜ ከአርሰንስ ፓርትነር ፕሮግራም ብዙ ጊዜ ወጥቻለሁ፣ ከዩቱብ ፓርትነር ፕሮግራም ማለት ነው። ስለዚህ እንደዚህ አይነት ነገሮች ሊፈጠሩ ይችላሉ። ምክንያቱም በመሀል ሲቋረጥ ገንዘብ አድ አያረግም ማለት ነው፣ ወደዛ ትራንስፈር አያረግም። ስለዚህ ለማንኛውም ይሄን ይመስላል ቱቶሪያሉ። ከተመቻችሁ ላይክ፣ ኮመንት፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። እንዲሁም ሌላ ጥያቄ ካላችሁ ኮመንት ላይ ጠይቁኝ። ይመቻችሁ።